እንደምሰነበታችሁ የዘሴክሪት ኢንስቲትዩት ተማሪዎች በዛሬው የታሪክ ትምህርታችን የ12ኛ ክፍል ዩኒቱን ምንናገር ይሆናል ይህ ርዕስ አፍሪካ and the colonial experience 1880s to 1960s የሚል ርዕስ ያለው ነው በዚህ ርዕስ ሶስት ሰብ ዩኒቶችን ዲስከስ እናደርጋለን የመጀመሪያው ሰብ ዩኒት the era of legitimate trade and colonial empires milsion ulennet bulet african resistance against colonial expansion sostenyaw demo colonial administration and the colonial states milaw yonal bezi timirt bezi unit sir indin cebetacho mitebeku wanaw na timirt alamawoch kezi indemikettelut nacho yemejemeryaw major issues in the history of colonial africa milaw tamariwoch bezi kezi timirt mabqya ላይ ነዚህ የትምርት አላማዎች መገንዘባቸውን ቼክ አረጋሉ። የመጀመሪያው ሜጀር ኢሹስ ምንድናቸው ወይም ደግሞ አንኳር አንኳር ጉዳዮች በአፍሪካ ኮሎኒያል ታሪክ ውስጥ አንኳር አንኳር ወይም ደግሞ ጎላ ጎላ ያሉ ክስተቶች ምንድናቸው የሚለውን መረዳት ሲሆን መተንተን ሲሆን ሁለተኛው ደግሞ appreciate the resistance of african people against colonialism colonialismን አፍሪካኖች እንዴት resist ሊያደርጉ እንደሞከሩ ተረድተው ይሄንን አፕሪሼት የሚያደርጉበት ነጥብ ነው። ሶስተኛ examine the colonial social economic and political administration የኮሎኒያል አድሚኒስትሬሽን social economic እና political አስተዳደሩ ምን ይመስላል የሚለውን examine ለማድረግ ለመፈተሽ ሌላው የትምርት ግብ ነው። መጨረሻው identify the strengths and weaknesses of african resistance የአፍሪካን resistance ወይም ደግሞ የአፍሪካኖች colonialismን ለመቋቋም ያደረጉት ትግል ጠንካራና ደካማ ጎኖችን የሚገነዘቡ ይሆናል። እነዚህ ዋና ዋና የትምህርት አላማዎች ሲሆኑ በቀጥታ አሁን ወደ ውይይቱ እንገባለን። Introduction Historical Developments in Africa the 1880s to the 1960s Main emphasis ምንድነው? በዚህ ስር ዋና ዋና ጉልህ ቶፒኮች the process of colonization እንግዲህ colonization በዓለማችን ላይ ከተከሰቱት አንዱ ትልቁ historical condition እና የዚህ የኮሎናይዜሽን ፕሮሰስ ወይም ደው ሂደቱ ምን ይመስላል የሚለውን እንደረዳለን። አፍሪካን ሬዚስተንስ አጌንስት ኮሎኒያል ኤክስፓንሽን አፍሪካኖች አሜን ብለው አልተቀበሉም። ከመጀመሪያው ጀምሮ በተለያየ መልክ ኮሎኒያሊዝምን ሬዚስት ለማድረግ ሞክረዋልና ይሄንን እንደረዳለን። ኮሎኒያል አድሚኒስትሬሽን ምን ይባላል? ዋንስ አውሮፓውያኖች አፍሪካን ኮሎናይዝ ካደረጉ በኋላ አስተዳደሩ ምን ይመስላል? ዘ ሜን ፊቸርስ ኦፍ ኮሎኒያል አድሚኒስትሬሽን እንደረዳለን። ከዛ ኮሎኒያል ስቴትስ ምን ይመስላሉ የሚለውን እንመለከታለን። በቀጣው ወደ 2.1 መጀመሪያው ሰብ ዩኒት ስንሄድ the era of legitimate trade and colonial empires ሚሊዮናል the birth and expansion of legitimate trade ዚጋ አንድ ትልቅ ትራንስፎርሜሽን እናያለን ትልቅ ለውጥ እናያለን ከኢሌጂትሜት ትሬድ ወደ ሌጂትሜት ትሬድ ሽግግር እናያለን ምንድነው ኢሌጂትሜት ትሬድ ምንድነው ሌጂትሜት ትሬድ የሚባለው ነገር መጀመሪያ መረዳት ያስፈልጋል ኢሌጂትሜት ትሬድ ወይም ደግሞ ህገወጥ ንግድ ማለት ነው illegitimate trade ማለት ህገወጥ ንግድ ሲሆን legitimate trade ደግሞ ህጋዊ ንግድ ማለት ነው። አውሮፓውያኖች illegitimate trade ብለው ስያሜ የሰጡት የትራንስ አትላንቲክ slave trade ነው። transatlantic slave trade ወይም ደግሞ የባሪያ ንግድን ህገወጥ ንግድ ወይም ደግሞ illegitimate trade ብለው ሰይመውታል። ይሄን ያሉበት ምክንያት ምንድነው? የሰው ምሽጠው የሚለወጠው የሰው ልጅ በመሆኑ ይሄ illegitimate ነው። ስለዚህ እንደ ሸቀጥ የሚቀርበው የሰው ልጅ በመሆኑ illegitimate trade ነው። ስለዚህ illegitimate trade ወደ legitimate trade ህገወጥ ንግድ ወደ ህጋዊ ንግድ መለወጥ ያስፈልጋል። This is what we call illegitimate trade ወደ legitimate trade ተሸጋገረ ወይም ደግሞ መጣን የሚሉት ይሄንን ነው። ለ300 አመታት አፍሪካኖችን እንደ ሸቀጥ ሲሸጧቸው ኖረው መጨረሻ ላይ አሁን የሚበቃቸው ደረጃ ላይ ከደረሱና ያንን ሸጠው ባካበቱት ሀብት ኢንዱስትሪ ከገነቡ በኋላ ያ slave trade was no more important ለነሱ ከሱ slave trade ወይም ደግሞ አፍሪካኖችን ሸጠው አሜሪካን ፕላንቴሽን ላይ ኮተን እና ቶቤኮ እንዲያመርቱ በማድረግ ከሚያገኙት ትርፍ በላይ አሁን የሚገኘው ትርፍ እጅግ በጣም ብዙ ትርፍ ስለሚበልጥ ያንን ማቆም ፈለጉ። እንዴት ነው ይሄ ሺፍት የመጣው ስንል ብዙ ምክንያቶች አሉት። ስለዚህ ከኢሌጂትሜት ትሬድ ኢሌጂትሜት የሚባለው ትራንስ አትላንቲክ ስሌቭ ትሬድ ነው። ሸቀጡ ምን ነበረ? ሰው ነው። ስሌቭስ አፍሪካን ስሌቭስ ወር ቢንግ ሶልድ ኢን ሚሊየንስ
ለ300 ዓመታት አፍሪካኖች አትላንቲክ ውቅያኖስን ተሻግሮ አሜሪካ ፕላንቴሽን ላይ ከአሜሪካ ካሪቢያን ሪጅንስ ላይ ከሰፊ ፕላንቴሽንስ ላይ እንዲሰሩ ሲደረጉ ነበር። ይሄንን ለ300 ዓመታት ያለ የተደረገ አሰቃቂ ንግድ በማቆም ወደ ሌጂትሜት ትሬድ የመሸጋገር ሂደት ነው። Key transition from illegitimate trade, that is transatlantic slave trade, to legitimate trade, that is commodities ናቸው። በኢንዱስትሪ በአውሮፓ ኢንዱስትሪ ውስጥ በከፍተኛ ሁኔታ የሚፈለጉትን ጥሬ ዕቃዎች አፍሪካ ውስጥ በማምረት ለነዛ በከፍተኛ ሁኔታ ጥሬ ዕቃ ለሚያስፈልጋቸው ማሽኖች ፊድ የሚያደርገውን ሮ ማቴሪያል አፍሪካ ውስጥ በአፍሪካኖች ማስመረት ነው። በሌላ አነጋገር አፍሪካኖችን ከአፍሪካ ውስጥ ወስዶ exploit ከማድረግ ይልቅ አፍሪካኖችን እዛው አፍሪካ ባሉበት ቦታ exploit ማድረግ ነው። ሌላ ነገር አይደለም። From exploitation of Africans outside of Africa to exploitation of Africans inside Africa. Africans ያን አውሮፓን ኢንዱስትሪዎች በከፍተኛ ሁኔታ የሚፈልጉትን ጥሬ ዕቃ እንዲያመርቱ ማድረግ ነው። እሱ ብቻ አይደለም። የተመረተውን እጅግ ከፍተኛ ብዛት ያለውን ሮ ማቴሪያልም አምጥተው የሚሸጡበት ማርኬት ስለሚፈልጉ እነዚህ አፍሪካኖች እንደ ማርኬትም እንዲያገል ያንን ሸቀጥ አምጥተው የሚያራግፉበት ቦታ ይፈልጋሉ፣ የሚገዛቸው ይፈልጋሉ። ያን ደግሞ አፍሪካኖች እንዲገዙ። ስለዚህ ሁለት ነው፣ ሮ ማቴሪያል እንዲያመርቱ፣ የተመረተውን ምርት ደግሞ አምጥተው እንዲያራግፉ እንዲገዙ። ስለዚህ this is what we call a transition from illegitimate trade to legitimate trade. ይሄ ነው ዋናው key point. እንዴት ነው ይሄ በቀላሉ የሆነ አይደለም? ይሄ ባንዴ እንደምንለው ከሌጂትሜት ወደ ሌጂትሜት በቀላሉ ተሸጋገሩ ምንለው አለ። ብዙ ትግል ነበር። አቦሊሽኒስት የሚባሉ ነበር ወይም ደግሞ ስሌቭ ትሬድን እንዲቆም ከፍተኛ ትግል ተደርጓል። አቦሊሽኒዝም ይባላል። አቦሊሽን የሚደረገው ስሌቭ ትሬድ ነው እንዲቆም የሚደረገው። ይሄ ደግሞ በዋነኛነት እንግሊዝ ውስጥ ነው ይሄ ሙቭመንት የተነሳው፣ አቦሊሽኒስት ሙቭመንት። የተወሰኑ ሰዎች በሞራልና ሂዩማኒቴሪያን ሪዝም በሆነ ሁኔታ ይህንን የሚቃወሙ ነበሩ። ኃይለኛ አክቲቪስቶች ነበሩ፣ ከፍተኛ ተሰሚነት ያላቸው ሰዎች። ዋናው ምክንያት ግን እሱ አይደለም። ምንም እንኳ ሂዩማኒቴሪያንና ሞራል ኢሹስ ቢኖርበትም የሥነ ምግባርና የሰብአዊነት ጉዳይ ቢኖርበትም ከክርስትና እምነት ጋር የሚጻረር ነው፣ ከእምነት ጋር የሚጻረር ነው። ሰው ልጅ እንዴት በአምላክ አምሳያ የተፈጠረ ፍጡሩን እንደ ሸቀጥ አውጥቶ መሸጥ እንዴት? ይህንን የሚቃወሙ ነበሩ፣ ስትሮንግሊ የሚቃወሙ ሰዎች ነበሩ። ዋነኛው ምክንያት ግን እንግሊዝ ኃይለኛ ኢንዱስትሪያል ደረጃ ላይ የደረሰች አገር ነች። ስለዚህ ስሌቭ ትሬድ ኢንዱስትሪያል ካፒታሊዝምን ለማስፋፋት እንቅፋት ሆነባት፣ ኃይለኛ እንቅፋት ሆነባት። ምክንያቱም እስኪበቃቸው በዛ ተጠቅመው ኢንዱስትሪውን ከዛ ባገኙት ሀብት ኢንዱስትሪውን አስርተዋል። ነገር ግን ይሄ ነገር መቀጠሉ ለኢንዱስትሪያል ካፒታሊዝም እንቅፋት ሆነ። ኢንዱስትሪዎች የሚፈልጉትን ሮ ማቴሪያልና ማርኬት ለማግኘት እንቅፋት ሆነ። ምክንያቱም ሮ ማቴሪያሉን ሊያመርቱ የሚገባቸው ሰዎች በባሪያነት እየተወሰዱ ይሸጣሉ። ስለዚህ ይሄ መቆም አለበት። ኢኮኖሚክ ነው ዋነኛው፣ ለእንግሊዝ መንግስት ዋነኛው ኢሹ ኢኮኖሚክ ነው። ምክንያቱም ኢንዱስትሪያል ካፒታሊዝም ኢንዱስትሪ ሪቮሉሽን ብዙ ማቴሪያል ይፈልጋል፣ ሮ ማቴሪያል ይፈልጋል፣ ገቢ ማርኬት ይፈልጋል። ስለዚህ እነዚህን ሰዎች እዛ መሸጥ ለዚህ አልጠቅም፣ ኢትስ ኖ ሞር ፕሮፊቴብል። ስሌቮችን ወስዶ መሸጥ እና ፕላንቴሽን ላይ እንዲሰሩ ማድረግ ወዝ ኖ ሞር ፕሮፊቴብል፣ ከሱ የተሻለ ትርፍ የሚያስገኝ ነገር ስላለ። በዚህ የተነሳ ፖለቲካል ኢሹም ነበረው። እነዚህ አቦሊሽኒዝም በጣም አቦሊሽን ስሌቭ ትሬድ መቆም አለበት ብለው የሚታገሉ ሰዎች፣ በተለይ ከሞራልና ሂውማኒቴሪያን አኳያ የሚቃወሙ ሰዎች እንግሊዝ መንግስት ላይ ከፍተኛ ጫና ይፈጥሩበት ነበር። በመጨረሻ በ1807 ዘ አቦሊሽኒስት አክት የሚባል እንግሊዝ ውስጥ ህግ ወጣ። በህግ ተደገፈ። አቦሊሽኒስት አክት የሚባል ህግ ጸደቀ። በቃ የእንግሊዝ መንግስት ስሌቭ ትሬድን ለማስቆም ወሰነ። የትራንስአትላንቲክ ስሌቭ ትሬድን ብቻ አይደለም፣ በመላው ዓለም የሚደረጉ የባሪያ ንግዶችን የባሪያ ንግድ እንቅስቃሴን የማስቆም ከፍተኛ ካምፔን ተጠዋል። ኤንድ ቶዝ ኖት ኢዚ፣ ከ50 ዓመት በላይ ፈጅቷል። ኤንድ ቶዝ ሆሪብል፣ የራሱ ደግሞ አሰቃቂ ሁኔታ ነበረው። እንግሊዝ ከዚህ በፊት እንዳልነው ኃይለኛ ቦቶች አሏት፣ የጀልባዎች በስቲም ኢንጂን የሚሰሩ ቦቶች። እነዚህ ስሌቭ ሺፖች ስሌቭ ጭነው የሚሄዱ መርከቦችን እያሳደዱ መያዝ ነበረባቸው። በዚህ ጊዜ ህገወጥ በኮንትሮባንድ ማለት የተከለከለ ነገር ስለሆነ ደብቀው ስሌቮችን ይዘው የሚሄዱ መርከቦች የእንግሊዝ አቦሊሽኒስት ወይም የእንግሊዝ መርከቦችን ሲያዩ ባሮችን እግራቸው ላይ ትልልቅ ከባድ የሆነ ነገር እግራቸው ላይ አስረው ባህር ላይ ይጨምሯቸው ነበር ከሩቁ ሲያቸው።
እንዳይያዙ ለካው ኮንትሮባንድ because contraband policy መጣ ተለያየ ለመደበቅ እንደሚሞከረው የጫናቸውን ስሌቮች ባህር ውስጥ በሽዎች የሚቆጠሩትን ይጨምሯቸው ነበር እንዳይያዙ እና እንዲንዲነትና ብዙ ስለዚህ መጨረሻ ላይ እንግሊዞች ይሄንን ኃይለኛ ካምፔን አደረጉ ቀስ ይያለ ስሌቭ ትሬድ እየተዳከመ መጣ ምክንያቱም ከፍተኛ ቁጥጥር ይደረግበት ጀመር ከዛ በኋላ እንግዲህ አቦሊሽኒስት ኢምፓክት ስሌቭ ትሬድ ዊክንድ ፖስት ኢንዱስትሪያል ሪቮሉሽን እና አንዱ እንግሊዝ የተቃወመችበት ዋንኛ ምክንያት ምንድነው ለኢንዱስትሪያል ሪቮሉሽን እንቅፋት ሆነ ዩሮፒያን ሶት ኒው አፍሪካን ኮሞዲቲስ በዚህ የተነሳ አዲስ ኮሞዲቲ አዲስ ሸቀጥ አፍሪካ ውስጥ ማምረት ይቻላል ለከስ ስለዚህ ስሌቭ ትሬድ ማቆም አስፈላጊ ሆኖ ተገኘ new commodities ምንድን ነበሩ እነዚህ new commodities አሁን ከፍተኛ ሁኔታ በአውሮፓ ውስጥ የሚፈለጉት ጥሬቃዎች ምን ነበሩ ገም groundnuts especially palm oil became central exports in the mid 19th century በአውሮፓ ኢንዱስትሪስ በከፍተኛ ሁኔታ የሚፈለጉት አዲሶቹ commodities እነዚህ ነበሩ እነዚህ ደግሞ ለማምረት አፍሪካ ውስጥ ያለው situation environmentው በጣም አመቺ ነው ስለዚህ አፍሪካውያኖችን በመበዝበዝ እነዚህን አፍሪካ ውስጥ በchip labor ማስመረት እና ለአውሮፓ ኢንዱስትሪዎች ፊድ ማድረግ የበለጠ አትራፊ ሆኖ ተገኘ this is a shift from illegitimate trade that transatlantic slave trade to important commodities like gum groundnuts and palm oil ከዛ በኋላ እንግዲህ legitimate trade ተጀመረ ማለት ነው ቀስ ያለ slave trade እንዲዳከም ተደረገ መጨረሻ ላይ ቆመ ብዙ ጊዜ በኋላ nearly 50 አመት በላይ ከፍተኛ ትግል ማድረግ አስፈልጎ ነበር እና ታዲያ ይሄ legitimate trade ለአፍሪካኖች ምን ይዞ መጣ? የተሻለ ነገር ይዞ መጣ ወይስ የባሰ ነገር ይዞ መጣ? economic impact of legitimate trade ምንድነው ያመጣው economic impact? economy ተጽዕኖ legitimate trade had limited economic benefit for west africa. west africa ምንለው ምንድነው አብዛኛው ይሄ ባሪያም ይሸጥ የወጡ የነበሩት በwest africa ነው እና አብዛኛው መጀመሪያ አውሮፓውያኖች ሴትል አድርገው የነበሩት along the coast of west africa ስለዚህ west africa ነው በአብዛኛው በዚህ እንትን የአውሮፓውያኖች ትኩረት የነበረው ማለት ሌላው ጋር ያለው ማለት አይደለም ስለዚህ limited economic benefit ነው ያለው ለአፍሪካኖች ለምን limited ማን ነው በበርታ ደም የሚጠቀመው ካመረቱ በመድራቸው ላይ በአገራቸው ላይ ሆኖ ካመረቱ ለምንድን ያልተጠቀሙት ስንል ይጠቀሙ የነበሩት african rulers and wealthy merchants ናቸው traditional chiefs የጎሳ መሪዎች እና ነጋዴዎች ናቸው ሀብት ባለሀብቶቹ ናቸው ለአፍሪካኖች ምንም የጨመረው ነገር የለም በchip labor በጣም ባነስተኛ በጉልበት ተገደው ነው የሚሰሩት መሬቱ ሮማቴሪያሉ የሚመረትበት መሬት የጎሳ መሪዎች ነው እና የባካቢ ያሉ ባለሀብቶች ናቸው ስለዚህ ለአፍሪካኖች ምንም ይዞ የመጣው ጥቅም የለም በጣም ከእጅ ወደ አፍ በሆነ ሁኔታ እየተረገጡ በግድ ነው ያመርቱ የነበረው በchip labor በጣም አነስተኛ በሆነ ዋጋ ይመረታል ያመርት ወደ አውሮፓ ይጫናል እንደገና ደግሞ ሸቀጡ ይመጣና እዚሁ ይራገፋል በዚህ የተጠቀሙት ትራዲሽናል አፍሪካን chiefs እና wealthy merchants ናቸው እንጂ ህዝቡ ምንም የተጠቀመው ነገር የለም minimal improvement for the broader african population በህይወታቸው እዚህ ግባ የሚባል ለውጥ አላመጣም ስለዚህ economic benefitን በተመለከተ የኢኮኖሚ ጥቅም በተመለከተ አፍሪካ ማጆሪቲውን አፍሪካንስ ምንም የተጠቀመው ነገር የለም የጎሳ መሪዎች ከአውሮፓውያኖች ጋር አብሮ እጅና ጓንት ሆነው የሚሰሩ የጎሳ ለቆችና ባለሀብቶች ትንሽ ጥሪት ያላቸው ነጋዴዎች ናቸው የተጠቀሙት። ይልቁንስ legitimate trade ይዞ የመጣው ሌላ ችግር ነው እንደውም ይዞ የመጣው አዳዲስ ችግሮች ለአፍሪካኖች ያስተዋወቀበት ሁኔታ ነበር ያለው። ምንድናቸው እነዚህ ችግሮች? መጀመሪያው ዩሮፒያንስ ሮማቴሪያል ብቻ ሳይሆን የሚፈልጉት የመረቱትን ምርት ደግሞ አምጥተው ዳምፕ የሚያረጉት አምጥተው የሚሸጡት አፍሪካኑ ማርኬትም ነው ሌላው ፍላጎታቸው የነበረውና አምጥተው አዳዲስ በፊት አፍሪካኖች የማያውቁት የነበረውን ሸቀጥ ማራገፍ ጀመሩ። በዚህ የተነሳ ልክ ዛሬም እንደምናየው ህዝቡ ትራዲሽናል የሆነውን ነገር ትቶ የነሱን ልብስ የነሱን የሚገቡ የነበሩት እንዳል ልብስ አልኮሊክ ቤቨሬጅ አልኮል መጠጥና የጦር መሳሪያዎች ነበሩ በብዛት ይመጡ የነበሩት እና ህዝቡ ያንን በብዛት ስለሚጠቀም በፊት የነበረው ኢንዲጂነስ አገር በቀል የሆነው የልብስ የማምረት ዘዴ ተዳከመ ምክንያቱም ማንም ፈላጊ ስለሌለው ይሄንን እየሰሩ ይተዳደሩ የነበሩ በዚህ ኑሯቸውን ይገፉ የነበሩ ስራ አጡ ልቅስ ከጥቅሙ ይልቅ ጉዳት ነው ያለው ምክንያቱም የነሱን ሸቀጥ የአውሮፓውያኖችን ጉድስ ስለሆነ ዝም ይጠቀሙ ትራዲሽናል ኢንዲጂነስ ወይንም አገር በቀል የሆነውን ሽመና
በተለያየ ዘዴ ልብስ የሚመረትበትን ሁኔታ ጎርቶታል። ሎካል ክራፍትስ ተጎርቷል። ሌላው ይመጣ የነበረው ሸቀጥ አልኮልና ፋየር አርምስ ነበር። እና ህዝቡ ምን ሆነ? ጠጪ ነው የሆነው። ጠጪ አዳዲስ ባህሪ ያ ዴቨሎፕ አደረገ። ፋየር አርምስ ሌላው የሚመጣው የጦር መሳሪያ ነው። የጦር መሳሪያው ደግሞ ቺፎቹ ህዝባቸውን የሚረግጡበት ሆነ፣ ህዝባቸውን የሚያሰቃዩበት መሳሪያ ሆነ። እሱ ብቻ አይደለም፣ አንዱ ጎሳ ከሌላው ጎሳ ጋር የሚፋጅበት ሆነ። ይልቅንስ ይህንን የጦር መሳሪያ ራሳቸውን ለመከላከል ሊጠቀሙበት አልቻሉ። ምክንያቱም አውሮፓውያኖች ለአፍሪካውያኖች ይሸጡላቸው የነበሩት ፋየር አርምስ ሪሌቲቭሊ ባክዋርድ የሆነው ዘመናዊውን እነሱ ናቸው የሚታጠቁት። የተሻለውን መሳሪያ ሳይሆን አውትዴትድ የሆነውን ነው የሚሸጡላቸው። ለአፍሪካኖች ግን ያም ቢሆን ዘመናዊ ነው። ስለዚህ ራሳቸውን እንኳን ለመከላከል አላስቻላቸውም። ከአውሮፓውያኖች ራሳቸውን ለመከላከል እንኳን ያላስቻላቸው መሳሪያ ነው። ምክንያቱም ሪሌቲቭሊ ኦልድ የሆነው አውሮፓውያኖች ለራሳቸው ሞደርን የሆነውን ነው የታጠቁት። ስለዚህ ሊቋቋሟቸው አልቻሉም። ይልቅንስ እርስ በርስ እንዲፋጁ ትራዲሽናል ቺፍስ ህዝቦቹን እንዲያሰቃይ፣ ህዝቡን ረግጦ እንዲኖሩበት መሳሪያ ነው የሰጧቸው። ስለዚህ የህዝቡን ኑሮ ከማሻሻል ይልቅ የህዝቡን መከራ ነው ያበዛው። ውጤቱ ምንድን ነው? ኮንስኩዌንስ ኦፍ ኢምፖርትድ ፋየር አርምስ ምንድን ነው ታዲያ? እነዚህ አንዱ ሸቀጥ የሚገባ የነበረው የጦር መሳሪያ ነው ብለናል። ሚሊተሪ ኮንስኩዌንሱ ምንድን ነው? ፊውልድ ኢንትራ አፍሪካን ኮንፍሊክት፣ አንዱ ጎሳ ከአንዱ ጎሳ ጋር የሚፋጅበትን ሁኔታ ነው የፈጠረው። ያንን ይገዙና እርስ በርስ መፋጀት ነበር። ኩድንት ሬዚስት ዩሮፒያን ፓወርስ፣ አውሮፓውያኖችን ለመቋቋም አላስቻላቸውም። ቅድም በተጠቀሰው ምክንያት ዌፐንስ ወር ቴክኖሎጂካሊ ኢንፊሪየር፣ ለአፍሪካኖች አምጥተው የሚሸጡላቸው መሳሪያዎች ሪሌቲቭሊ ኢንፊሪየር ነው፣ ሲነጻጸር ቴክኖሎጂካሊ ደካማ ወይም ደግሞ አውትዴትድ ነው። ስለዚህ ሊሚቲንግ ዲፌንስ አጌንስት ኮሎኒያል፣ ለኢኮኖሚያል ኮሎኒያል ኢንቬዥንን ለመከላከል የሚረዳ አይደለም፣ እርስ በርስ ለመጨራረስ ካልሆነ በስተቀር። ሌላው ዩሮፒያን ኮንትሮል ኦቨር ትሬድ፣ ዩሮፒያንስ ዶሚኔት ዘ ትሬድ፣ ትሬዱን ደግሞ ንግዱን፣ ይህንን አሁን ሌጂትሜት የተባለውን ንግድ የተቆጣጠሩት አውሮፓውያኖች ናቸው፣ የተጠቀሙትም እነሱ ናቸው። አውሮፓውያኖች የውጭን ንግድ ከአፍሪካ ወደ አውሮፓ የሚላከውን የጥሬ ዕቃ ንግድ ብቻ አልነበረም ተቆጣጥሮ የነበረው፣ ዶሜስቲክ አፍሪካ ውስጥ እርስ በርስ የሚደረገውንም ንግድ ተቆጣጥሮት ነበረ። ስለዚህ ኮንትሮል ቦዝ ኤክስፖርት ኤንድ ኢንተርናል ትሬድ ማክሲማይዚንግ ፕሮፊትስ፣ እጅግ በሀብት ላይ ሀብት እንዲያካብቱ ነው የረዳቸው። ዩሮፒያን መርቸንትስ አዝ ኢንተርሚዲየሪስ በአፍሪካን ጎሳ መሪዎች፣ በአፍሪካን ነጋዴዎችና በአውሮፓውያን ኢንዱስትሪያሊስት መካከል ኢንተርሚዲየሪስ ወይም ደግሞ መሀል ላይ የሚጫወቱ አገናኝ ሆነው ነው ይሰሩ የነበሩት። ይሄ ሀብታም አድርጓቸዋል፣ በጣም ብዙ ሀብት እንዲያካብቱ አድርጓቸዋል። ስለዚህ የተለያዩ አገር አውሮፓውያኖች አፍሪካ ውስጥ በዚህ ቢዝነስ ውስጥ በከፍተኛ ሁኔታ ይሳተፉ ጀመረ። ይሄ ኮምፒቲሽን እየተጧጧፈ ሄደና መጨረሻ ላይ ወደ ምን መጣ? እንደዚህ የሚያዋጣ ከሆነ አንዳንድ አካባቢዎችን መያዝ ይኖርብናል ብሎ የአውሮፓ ሀገሮች ኢንቮልቭ ያደርጉበት ጀመር። ቅኝ ቦታዎችን መያዝ ጀመሩ። ወደ እኔ ክልል አትግባ፣ ወደ እኔ ክልል። ዘይ ስታርትድ ግራቢንግ አፍሪካን ቴሪቶሪስ፣ የራሳቸውን ክልል መከለል ጀመሩ። የተለያዩ ቦታዎችን መያዝ ጀመሩ። በነጋዴዎች መካከል የነበረው ሽኩቻ ፉክክር፣ በአውሮፓውያን ነጋዴዎች መካከል የነበረው ሽኩቻ አድጎ ወደ ምን ገባ? በሀገሮች መካከል ያለ ሽኩቻ ሆነ። ስለዚህ ቅኝ ግዛት መያዝ ተጀመረ። ይሄ ምን ሆነ? ዚስ ቢኬም ፕሪሉድ ቱ ዘ ስክራምብል ኦፍ አፍሪካ፣ አፍሪካን ለመቀራጨት እንደ ቅርጫ ስጋ ለመቀራመት መነሻ ሆነ፣ መንደርደሪያ ሆነ ማለት ነው። በነጋዴዎች መካከል የነበረው ሽኩቻ በመንግስቶች መካከል ወደ መንግስቶች መካከል የተደረገ ሽኩቻ ሆነ። ይሄ ደግሞ ግዛቶችን መያዝ አመጣ። ይሄ ቀስ በቀስ አፍሪካን ለመቀራመት መነሻ ሆነ። ኢኮኖሚክ ኮምፒቲሽን ሴት ስቴጅ ፎር ቴሪቶሪያል፣ በነጋዴዎች መካከል የነበረው የኢኮኖሚክ ሽኩቻ ወደ ምን አደገ? ለቴሪቶሪያል ኮንከስ ወይም ደግሞ ግዛት ለመያዝ የሚደረግ ሽኩቻ ላይ ወደ ላይ ከፍ አለ ማለት ነው። ይሄ 1870ዎቹ ላይ የሆነ ክስተት ነው። ኢንፍራስትራክቸር ኤንድ አይዲዮሎጂ ኦፍ ኒው ኢምፔሪያሊዝም፣ እንግዲህ ከዚህ በፊት ኒው ኢምፔሪያሊዝም ምን እንደሆነ ተናግረናል። ኢምፔሪያሊዝም ማለት ሃይ ስቴጅ ኦፍ ካፒታሊዝም ነው ብለናል። ወደ ኮሎኒ ቅኝ ግዛት አውሮፓኖች ቅኝ ለመግዛት የተነሱበት ወቅት ነው። ይሄ ፒሪየድ ከ1870ስ ቱ ፈርስት ወርልድ ዎር ጊዜ ድረስ እንትን ያለው። ዲፊኒሽን ኦፍ ኒው ኢምፔሪያሊዝም ኤክስፓንሽን ኦፍ ዩሮፒያን ኮንትሮል ኤንድ ካፒታሊዝም ኢን አፍሪካ። በዚህ ጊዜ ነው እንግዲህ ቅኝ ለመግዛት እንቅስቃሴ የጀመሩት። ሌላው አንድ የተከሰተው ክስተት ምንድን ነው? አዲስ አውሮፓውያን ፓወሮች የአውሮፓ አገሮች ወደዚህ ወደ አፍሪካ
ቅኝ ግዛት ሽኩቻ የገቡበት ሁኔታ ነው። ከዚህ ፊት ያልነበሩ አዲስ አገሮች ወደ ስቴጁ ብቅ ያሉበት ነው። እነዚህ አዲስ አገሮች እንደማን ናቸው? ጀርመንና ጣሊያን ናቸው። ከዚህ ፊት እንደተማርነው ጀርመንና ጣሊያን በዩኒፊኬሽን ፕሮሰስ ውስጥ ነበሩ። ዩኒፊኬሽናቸው ካለቀ በኋላ እነሱም እንደሌሎቹ አውሮፓውያኖች እዚህ ሽኩቻ ውስጥ በመግባት ቅኝ ለመግዛት ወደ ሩጫ የገቡበት ወቅት ነው። አዲስ ገና አዲስ ኃይሎች ናቸው፣ ገና የተራቡ ናቸው። ስለዚህ ይሄ ደግሞ ምን አርጎታል? እሽቅድድሙን የበለጠ አጥፍቶታል። ጀርመኒ ኤንድ ኢታሊ ጆይንድ ኢምፔሪያል ኢፈርት ፖስት ዩኒፊኬሽን። ዩኒፊኬሽናቸውን ከጨረሱ በኋላ በቀጥታ ወደዚህ ግብግብ ውስጥ መግባታቸው ስክራምብል ኦፍ ፎር አፍሪካን አፍሪካን ለመቀራመት የሚደረገውን ሂደት የበለጠ አጥፍቶታል። ሌላው ይህንን የስክራምብል ፎር አፍሪካን ያጧጧፈው ሁኔታ ምንድን ነበረ? ኢኮኖሚክ ክራይሲስ ተከስቶ ነበር። በ1870ዎቹ ኢኮኖሚክ ክራይሲስ ተከስቶ ነበር። ዘ ሎንግ ዲፕሬሽን ይባላል። ይሄ የተከሰተው ኢኮኖሚክ ክራይሲስ ከምን ጋር የተያዘ ነው? ብዙ ፋክተሮች አሉ። ከዚህ ውስጥ ግን አንዱ ኦቨር ፕሮዳክሽን ነው። ተመረተ፣ ሸቀጡ ከሚገባው በላይ ተመረተና ገበያ ጠፋ። ሌላው ፍሪ ትሬድ ኤክሰርሳይዝ ማድረግ በመጀመራቸው እንደፈለገ ሸቀጥ ከአንዱ ወደ አንዱ ቦታ መንቀሳቀስ ጀመረ። እነዚህ ሁሉ ተደማምረው 1870ዎቹ ላይ ኃይለኛ ዲፕሬሽን ወይም ደግሞ የኢኮኖሚ መቀዛቀዝ፣ ከፍተኛ የሆነ የኢኮኖሚ መቀዛቀዝ ተከሰተ። ይህንን ለመቋቋም የግድ ማርኬትና ሮ ማቴሪያል ለማግኘት ወደ ኮሎኒ ማማተር ግድ ሆነ። እነዚህ ሁሉ ፋክተሮች ኮንትሪቢዩት አድርገዋል ማለት ነው። ከዛ በኋላ በርሊን ኮንፈረንስ ነው። በርሊን ኮንፈረንስ ኤንድ ፓርቲሽን ኦፍ አፍሪካ። እንግዲህ ስክራምብሉ ተጀምሯል። አፍሪካኖችን አፍሪካን ቴሪቶሪስ መቀራመት ተጀምሯል። ነገር ግን በርሊን ኮንፈረንስ ይህንን ሁኔታ የበለጠ ፎርማል አድርጎታል፣ የበለጠ ህጋዊ አድርጎት እሽቅድምድሙ በከፍተኛ ደረጃ እንዲጧጧፍ ረድቷል። መቼ ነው በርሊን ኮንፈረንስ የተደረገው? በርሊን ኮንፈረንስ የተደረገው በ1884 እና በ1885 ነው። ምንድን ነው የበርሊን ኮንፈረንስ ዋና አስፈላጊነቱ? ኢት ኢንኤብልድ ዲቪዥን ኦፍ አፍሪካ አሞንግ ዩሮፒያን ፓወርስ። ፎርማል አደረገው፣ ህጋዊ አደረገው። ከዚህ በፊት እያንዳንዱ አውሮፓዊ ሀገር ግራብ ማድረግ ጀምሮ ነበረ፣ የተለያዩ የአፍሪካ ቦታዎችን መያዝ ጀምሮ ነበር። አሁን ግን ይሄ ኮንፈረንስ ምን አደረገው? ፎርማል ወይም ደግሞ ህጋዊ አድርጎታል። ይህንን ቅርምቱ ኢንክሪዝ ኮሎናይዜሽን ምንድነው? ህግ ነው የወጣለት ለዚህ እርስ በርስ እንዳይሻኮቱ፣ እርስ በርስ ወደ ጥል ወደ ጦርነት እንዳይሄዱ አፍሪካን የሚቀራመቱበትን ስርዓትና ፕሪንሲፕል ባለው መሰረት አፍሪካን ለመቀራመት ነው። እርስ በርስ ግጭትን በማስወገድ አፍሪካን ሙሉ ለሙሉ ለመቆጣጠር የሚያስችል ኮንፈረንስ ነበር። ሪዛልትድ ኢን ፊዚካል አኩዚሽን ኤንድ ኮንትሮል ኦፍ አፍሪካን ቴሪቶሪስ። ይሄ ኮንፈረንስ ውጤቱ ምንድን ነው? አፍሪካን ፊዚካሊ አውሮፓውያን አገሮች እንደ ቅርጫ የተከፋፈሉበትን ሁኔታ ፈጥሯል። ቴክኖሎጂካል አድቫንስመንትስ ኢን ኮሎናይዜሽን። እንግዲህ ኪ ዲቨሎፕመንትስ ምንድናቸው? አፍሪካን ለመቆጣጠር የረዱ ኪ ዲቨሎፕመንትስ አሉ። ከነዚህ ውስጥ አንዱ ስቴምሺፕ ነው። አድቫንስድ ፋየር አርምስ፣ ማላሪያ ሜዲሲን፣ ፋሲሊቴትድ ዲፕ ኮሎናይዜሽን ኦፍ አፍሪካ። አውሮፓውያኖች በተለይ ኢንዱስትሪ ካፒታሊዝሙ ኢንዱስትሪያል ሪቮሉሽን እየተሻሻለ እየተጧጧፈ ሲመጣ ቴክኖሎጂውን ለተለያየ ነገር መጠቀም እንደጀመሩ ተናግረናል። ከዚህ ውስጥ አንዱ ስቴምሺፕስ ነው። በስቴም የሚሰሩ መርከቦችን፣ ዘመናዊ እጅግ የተሻሻሉ የጦር መሳሪያዎች እና መድኃኒቶች፣ እንደ ማላሪያን ለመቆጣጠር የሚረዱ መድኃኒቶች፣ እነዚህ ተደማምረው አፍሪካኖች የበለጠ አፍሪካን የበለጠ ለመቆጣጠርና ፓርቲሽን ለማድረግ ረድተዋል። ምንድን ነው ስቴምሺፕ የረዳው? የተለያዩ ወደ ውስጥ ከዚህ በፊት ያለያዟቸውን ቦታዎች ዲፕ ኢንቱ ዘ ኢንቴሪየር ፓርት ኦፍ አፍሪካ ገብተው ለመቆጣጠር በፊት አንዱ ትልቁ ፈተናቸው የነበረው ኮሚኒኬሽን ነው። የሚገቡበት ነገር አልነበራቸውም። አሁን ግን እነዚህን ስቴምሺፖችን በመጠቀም እስከ ውስጥ ድረስ ናቪጌት እያደረጉ ይገባሉ፣ እነዚህ ዘመናዊ በስቴም የሚሰሩ መርከቦችን በመጠቀም። ሌላው አድቫንስድ ፋየር አርምስ ነው። በጣም ዘመናዊ የሆነ የጦር መሳሪያ ታጥቀዋል። አፍሪካኖችን እየጨፈጨፉ የተቃውሟቸውን እየጨፈጨፉ እስከ ውስጥ ድረስ ይገባሉ እና እነዚህ ሁሉ። ሌላው ማላሪያ ነው። በፊት አውሮፓውያኖች ወደ ኢንቴሪየር ኦፍ አፍሪካ መግባት ይፈሩ ነበረ። ለምንድን ነበር የሚፈሩ ስንል ትሮፒካል ኢንቫይሮንመንቱ በፍጹም አይመቻቸውም ነበረ። ትሮፒካል ዲዚዝ አለ፣ እነሱ ያለመዷቸው ለእነሱ እንግዳ የሆኑ በሽቶች አሉ። በዚህ የተነሳ ምን ይባል ነበረ? እንደውም ዘ ግሬቭ ያርድ ኦፍ ዘ ዋይት ሜን ይባል ነበረ። አፍሪካ ዘ ኢንቴሪየር ፓርት ኦፍ አፍሪካ
the grave yard of the white man ማለት ምንድን ነው? የነጮች የመቃብር ስፍራ ማለት ነው። ምክንያቱም በብዛት ይሞቱ ነበር። ለምን? Tropical disease ሰውነታቸው አለመደም ከቀዝቃዛ ቦታ ነው የመጡት። ስለዚህ በሽቶቹን መቋቋም አይችልም ነበር። ከሚያጠቋቸው በሽቶች ዋና ዋናዎቹ አንዱ ማላሪያ ነበር። ወባ ጽጽፍ ላይ የምትባል ነበረች። ጽጽፍ ላይ የምትባል ትንኝ አለች። ስሊፒንግ ሲክነስ የምታመጣ ትንኝ ነች። አንዷ እሷ እና ሌሎች እንደዚህ ትሮፒካል አካባቢ ያሉ በሽቶችን መቋቋም አይችልም ነበር። ስለዚህ እነዚህ ነገሮች አሁን ሜዲሲን ይዘው መጡ። የማላሪያ በሽታ ክኒን ይዘው መድኃኒት ይዘው መጡ። መሳሪያ አላቸው፣ የሚቃወማቸውን በዛ ይፈጃሉ። ስቲምሺፕ አላቸው፣ ኮሚኒኬሽን። እነዚህ ሁሉ ተደማምረው ወደ ዲፐር ኢንቴሪየር ፓርት ኦፍ አፍሪካ ለመግባት ሁኔታዎች የተመቻቹ ነበረ እና ይሄ አፍሪካንን የመቀራመቱን ሁኔታ ያመቻቹ ቴክኖሎጂካል ዲቨሎፕመንት ናቸው። ይሄ ሁሉ ታዲያ ተደማምሮ ምን ሆነ? ኢምፓክት ኢኔብል ስሞል ዌል አርምድ ዩሮፒያን ፎርስስ ቱ ዶሚኔት ኒውሜሪካሊ ሱፒሪየር አፍሪካንስ። ስለዚህ እጅግ በጣም ብዛት ያለውን አፍሪካውያን ቁጥራቸው ትንሽ የሆነ ነገር ግን እስከ አፍንጫቸው ድረስ በዘመናዊ መሳሪያ የታጠቁ አውሮፓውያኖች በቁጥጥር ስር ሊያደርጓቸው ቻሉ። የተቃውሟቸውን እየፈጁ አካባቢዎቹን በሙሉ ሊቆጣጠሩ ችለዋል። ኢንዱስትሪላይዜሽን ኤንድ ኤክስፓንሽን ኦፍ ኒው ኢምፔሪያሊዝም ሮል ኦፍ ዘ ሰከንድ ኢንዱስትሪያል ሪቮሉሽን። እንግዲህ ሰከንድ ኢንዱስትሪያል ሪቮሉሽን ምንድን ነው? እንደ ኤሌክትሪሲቲ የመሳሰሉት አዳዲስ ኤሌመንቶች ኢንዱስትሪያል ሪቮሉሽን ውስጥ መካተት ነው። ይሄ ሲጨመር የበለጠ የምርታማነታቸው ጨምሯል። የበለጠ የሮማቴሪያል ፍላጎታቸው እና የማርኬት ፍላጎታቸው ጨምሯል። ቴክኖሎጂካል አድቫንስስ ድሪ ዩሮፒያን ኢንትረስት ኢንቱ ኒው ኮሎኒስ። እንግዲህ አድቫንስመንቱ እየጨመረ በሄደው ቁጥር ኢንዱስትሪዎቹ የማምረት አቅማቸው እጅግ በከፍተኛ ሁኔታ በጨመረው ቁጥር የአውሮፓውያኖች ለጥሬ ዕቃና ለማርኬት ያላቸው ፍላጎት እጅግ በጣም በመጨመሩ ይሄ ደግሞ ኒው ኮሎኒስ ተጨማሪ ቅኝ ግዛቶችን የመያዝ ፍላጎት እንዲጨምር አድርጓል። ኒድ ፎር ሮ ማቴሪያል ፉድ ኢምፖርትስ ኤንድ ኢንቨስትመንት ካፒታል ኦል ዚስ ድሮቭ ኢምፔሪያል ፐርሱት። እነዚህ ሁሉ ተደማምረው ለቅኝ ግዛት ያላቸውን ፍላጎት ከፍተኛ ደረጃ ላይ አድርሰውታል። ሚሊተሪ አድቫንስመንት፣ ለዚህ ደግሞ ምንድን ነው ናቫል ፎርስ ባህር ኃይል፣ ዘመናዊ የሆነ ባህር ኃይል ለዚህ ረድቷል። እንግዲህ እንግሊዝ በጣም ታዋቂ የሆነች እንግዲህ ከፍተኛ ደረጃ ላይ የደረሰችው ኢንዱስትሪያል ሀገር እንግሊዝ ነች ብለናል። ከፍተኛ የሆነ ናቫል ፓወር የነበራትም እሷ ነች። ስለዚህ እነዚህ ሁሉ ወደ ውስጥ ፔኔትሬት አድርጎ ለመግባት ረድቷቸዋል። ኮንሶሊዴሽን ኦፍ ኮሎኒያል ሩል፣ እንግዲህ ይሄ ሆኖ ዩሮፒያንስ በ1914 ማለት ልክ አንደኛው ዓለም ጦርነት ሲፈነዳ 85% የሚሆነውን የዓለም ክፍል አፍሪካን ብቻ አይደለም ከዓለም 85% የሚሆነውን ግዛት በቅኝ ይዘውት ነበረ። 85% የሚሆነውን የዓለም ክፍል ተቆጣጥረውት ነበረ። ይሄ አፍሪካን ብቻ አይደለም፣ ኦል ኦቨር ዘ ወርልድ ኮሎኒያል ሳክሪፋይስ። ይህም በማድረግ ሌላው ያደረጉት ነገር ምንድን ነው? በአንደኛ ዓለም ጦርነት ጊዜ እንደ ሰራዊት በዛ በጦርነት ውስጥ ያሰለፏቸው አፍሪካኖችን ጭምር ነበር። አፍሪካኖችን የቅኝ ከሚገዛቸው ሀገሮች አፍሪካኖችን በውትድርና አሰልጥነው እዛ ጦርነት ውስጥ ማግዷቸዋል። ሀንድረድ ታውዘንድስ ኦፍ አፍሪካንስ ወር ዲፕሎይድ አሎንግ ዜር ኮሎኒያል ማስተርስ፣ ከቅኝ ገዢዎቻቸው ጎን ሆነው እንዲዋጉ ተደርገዋል። ምንም በማያገባቸው ምንም ጉዳያቸው ባልሆነ ሁኔታ ከፊት ተሰልፈው እንዲያልቁ ተደርገዋል። ስለዚህ በአንደኛ ዓለም ጦርነትም የቅኝ ግዛት ሰራዊትን ቅኝ ከሚገዟቸው አካባቢዎች አፍሪካኖችን አሰልጥነው እዛ ጦርነት ውስጥ ማግደዋቸዋል። ስለዚህ ኮሎኒያል ሳክሪፋይስ ኢን ወርልድ ዎር ዋን ኮሎኒያል ፒፕል ፎርስድ ኢንቱ ሚሊተሪ ኮንፍሮንቴሽን ኢሪሌቨንት ቱ ዜር ኢንተረስት፣ የእነሱ ጉዳይ ባልሆነ በአውሮፓውያኖች ጉዳይ ነው ጦርነቱ የተፈጠረው። ከአፍሪካኖች ጋር ምንም የሚያገናኘው ነገር የለም። የእነሱ ጉዳይ ባልሆነ ውስጥ ግን ወስደው እንዲማገዱ ሁሉ አድርገዋቸዋል። ሰመሪ፣ ስለዚህ ቱ ሰመራይዝ ሺፍት ፍሮም ስሌቭ ትሬድ ቱ ሌጂትሜት ትሬድ ኤንድ ኢትስ ሊሚትድ ኢኮኖሚክ ቤኔፊት ምን እንደሆነ አይተናል። የተጠቀሙት ትራዲሽናል አፍሪካ ቺፍስ እና አውሮፓያን መርቸንትስ ናቸው እንጂ ሰፊው ህዝብ ምንም እንዳልተጠቀመ አይተናል። ቴክኖሎጂካል ኤንድ ኢኮኖሚክ ሞቲቬሽን ፎር አውሮፓያን ኤክስፓንሽን ኤንድ ቴክኖሎጂ እና ኢኮኖሚክ ሞቲቬሽን ቅኝ ግዛትን ኒድ እንዲጨምር አድርገዋል። ዘ ሌጋሲ ኦፍ ኒው ኢምፔሪያሊዝም ኢን አፍሪካ ኤንድ ኢትስ ግሎባል ኢምፓክት ኦን ወርልድ ዎር ዋን አይተናል። ዘ ኢራ ኦፍ ኒው ኢምፔሪያሊዝም ሪሼፕድ አፍሪካን ኢኮኖሚ እና ይሄ ኒው ኢምፔሪያሊዝም የአፍሪካን ኢኮኖሚም በአዲስ መልክ ቀይሮታል። ሶሳይቲውን፣ ቦርደርስ፣ አብዛኛው ዛሬ የምንመለከተው እስከ ዛሬ ድረስ አፍሪካ ውስጥ ላሉ ችግሮች መነሻው የአፍሪካ ቅኝ ግዛት ነው። የአውሮፓውያን አፍሪካን ቅኝ የገዙበት ጉዳይ አብዛኛው የአፍሪካ ችግር
ችግሮች መነሻ ምክንያቶች እርስ በርስ ጦርነት ብትሉ ድህነት ብትሉ የተለያዩ ነገሮች አፍሪካው ዛሬ የምናያቸው ችግሮች አብዛኞቹ መነሻቸው ቀኝ ግዛት ሆኗል። ስለዚህ ኢት ላስቲንግ ኢምፓክት አፍሪካ ላይ አምጥቷል። እና እስቲ infrastructure and the ideology of new imperialism motives for the partition of africa mind nebere motivu blent sinel industrial revolution influence european technologies and economics power led to african exploitation ye technology madegna economic power lezint blotal medicine and technology indet europeanochin wede wustenyo africa kfel digabu ndaschalo temelketana economic motives need for market for european products ዋንኛው ምክንያት አንዱ ማርኬት ይፈልጋሉ ሮው ማቴሪያል ይፈልጋሉ ለኢንዱስትሪዎቻቸው African views as a resource supplier for European industries ስለዚህ የቅኝ ግዛት ዋንኛ መነሻው ምንድነው ለአውሮፓ ኢንዱስትሪዎች ሮው ማቴሪያልና ማርኬት ለመፈለግ strategies and national rivalries ሌላው ምንድነው እርስ በርሳቸው ደግሞ ሻኩቱ ነበር strategic concern European powers feared rivals እርስ በርሳቸው አንዱ ባንዱ ላይ አንዱ አንዱን ቀድሞ powerful እንዳይሆን እርስ በርስ ሽኩቻ ነበር። ይሄ ሽኩቻ ጦርነት ሊያማዝዙሉ አፋፍ ላይ አድርሷቸው ነበር። በአፍሪካን ላይ በአፍሪካን በመቀራመት ሂደት ውስጥ ትልቅ ሽኩቻ ነበር። አንዱም በርሊን ኮንፈረንስ ያስፈልገበት ምክንያት ይሄን ሽኩቻ ለማስቀረት ነበር። European powers feared rivals gaining African colonies አንዱ ተቀናቀኛቸው የበለጠ ሃያሎ ነው አፍሪካ ብዙ ግዛት እንዳይዝ ቀናቀኑ ነበር። disrupting balance of power balance of power እንዳይዛባት ንቀቀ ያረጋሉ አንዱ አንዱን በልጦ ሃያል እንዳይሆን ፉክር ይካሄድ ነበር። national prideም ነበር እዚህ ጋር ብሔራዊ ኩራት የሚሉት አንዱ አንዱን በልጦ አንዱ አንዱን በልጦ ሃያል ሆኖ የመውጣት ፍላጎት ውስጡ nationalism ሁሉ ነበር። competition fueled by national pride and desire for global influence በዓለም ደረጃ ገናና ሆኖ ለመውጣት የሚደረግ national pride የሚገፋው እንቅስቃሴ ሁሉ ነበረበት። the beginning of the scramble for africa እንዴት ነው ታዲያ ይሄ መቀራመቱ የተጀመረው ስንል መጀመሪያው 1880s ላይ ሲጀመር ገና ሲጀመር ቀስ በቀስ ሲጀመር it was slow ቀስ ያለ ነበር ፈጣን አልነበረ ሲጀምሩ scramble ወይም ደግሞ ይሄ አፍሪካን የመቀራመቱ ሂደት መጀመሪያ አካባቢ ቀስ ብሎ የተጀመረ ነበር። initial slow colonization through trade and colonial claims በንግድና ይሄ የኔ ግዛት ነው ይሄን ፕሮቴክት ይሄን ካልያሉ ይሄን እኔ ቀድሜ ይዣለሁ ምናምን ሚል ቀስ ይያሉ የሚያስ ሁኔታዎች ነበሩት። ከበርሊን ኮንፈረንስ በኋላ ግን በርሊን ኮንፈረንስ መጣ 1884 1885 ሁኔታዎች በከፍተኛ ሁኔታ በከፍተኛ ፍጥነት ተለወጡ። ኢቭን ትራንስፎርምድ ዘ ስክራምብል ኢንቱ ራሽ ከዚህ በኋላ ሩጫውን እሽቅድድሙ በከፍተኛ ፍጥነት ይካሄድ ጀመረ። ፎር ቴሪቶሪያል ኮንትሮል አክሮስ አፍሪካ ስለዚህ ከበርሊን ኮንፈረንስ በኋላ ነው በከፍተኛ ሁኔታ አፍሪካን የመቀራመት ጉዳይ የተጧጧፈው። Britain's dominant in African trade በዚህ በአፍሪካ ንግድ ላይ እንግሊዝ የጎላ ሚና ነበራት። እንግዲህ ከዘፍት እንዳየነው ሃያሏ ኢንዱስትሪ ሀገር እንግሊዝ ነች። economic leadership አላት የኢኮኖሚ የበላይነት። Britain's industrialization and extensive merchant navy በጣም ከፍተኛ በከፍተኛ ሁኔታ industrialized መሆኗና ሃያል የሆነ merchant navy አላት። Britain was a super naval power ሃያል የመርከብ ወይም ደግሞ የባህር ኃይል ያላት ሀገር ነች። ቴክኖሎጂ የሚጠቀሙ steamships እና steamboats አሏት powerful ነው። እነዚህ በንግድ ዶሚኔት እንድታረክ ገናና ሆና እንድትወጣ ረድተዋታል። ሌላው free trade እና protectionism ነው። ከዚህ ፊት እንዳልነው 1870 ላይ depression ተከስቶ ነበር። depressionው ፍሪ ትሬድ ያመጣውና እሱን ተያይዞ የመጣው ኤክሰስ ሆነ የተመረተ ምርት ገበያ ማጣትና ሌሎች ምክንያቶች ነበሩ። ስለዚህ ከዚህ ፊት ስናገር ፕሮቴክሽኒዝም ወይም ደግሞ መርካንታሊዝምን እና ዳም ስሚዝ ተቃውሞ ወደ ፍሪ ትሬድ መጣው ነበር። አሁን ሁኔታዎች ከዲፕሬሽኑም ሲመጣ ኮምፒቲሽኑም እየተጧጧፈ ሲሄድ በአፍሪካ በአውሮፓን ሀገሮች መካከል ተመልሰው እንደገና ወደ ፕሮቴክሽኒዝም ማለት የተለያዩ ማዕቀቦች እኔ አስኩ ግዛት ውስጥ የማንንም መንቀሳቀስ አይችልም የማንንም ምርት መግባት አይችልም የመሳሰሉት ሬጉሌሽን እንት ማለት ጀመሩ። በተለይ በያዟቸው አካባቢዎች ለምሳሌ እንግሊዝ ከሆነ ያዘችው የፈረንሳይ ወደዛ አካባቢ እንዳትገባ የሸቀጦች እንዳታስገባ የመሳሰሉት። ስለዚህ ተመልሰው ተተውት ወደ ነበረው ወደ ፕሮቴክሽኒዝም የመጡበት ሁኔታ ተፈጠረ። shift to protectionism as european powers sought african market
በአፍሪካ ገበያ ላይ መሻኮት ሲጀምሩ ፕሮቴክሽኒዝም ኢንትሮዲዩስ አደረጉ ተመልሰው ፎር ማኑፋክቸሪንግ ጉድስ ለነሱን የነሱ በከለ እነሱ በያዙት አካባቢ የነሱ ሸቀጥ ብቻ እንዲሸጥ እንጂ ሌላ አገር ሸቀጥ እንዳይሸጥ ሮማቴሪያሉም እንደዚህ ስለዚህ ምንድነው አላማቸው አገር ውስጥ ያለ አገራቸው ውስጥ ያሉ ኢንዱስትሪዎችን ፕሮቴክት ማድረግ ነው እነሱ የሚያመርቱት ምርት በቀጥታ አዛ ብቻ እነሱ ብቻ አንተተው መሸጥ እንዲችሉ ለማድረግ ነው ስለዚህ they resorted to protectionism የነ Germany's entry into Africa እንግዲህ ጀርመንና ጣሊያን አዲስ ወደ ኮምፒቲሽን ወደ ኮሎኒያል ኮምፒቲሽን የገቡ አገሮች ናቸው ብለናል የጀርመን ወደ ኮምፒቲሽኑ መግባት ብዙ ለውጦችን አምጥቷል ቢስማርክ ፕሮቴክቶሬትስ 1884 እንግዲህ መጀመሪያ ወደ ኮሎኒያል ኮምፒቲሽን አፍሪካ ውስጥ ገባ ጀርመን ፕሮቴክቶሬት ነው ያው እንትን ያለችው እነዚህን ይዣለሁ ያያዘቻቸው ቦታዎች ፕሮቴክቶሬት ይባላል ወይም ደግሞ በሷ ኢንፍሉዌንሰር ያሉ ቦታዎች ማለት ነው የቢስማርክ ፕሮቴክቶሬት ወይም ደግሞ የጀርመን ፕሮቴክቶሬት የታወጀው ቶጎላንድ ካሜሩን እና ሳውዝ ዌስት አፍሪካ ዛሬ ናሚቢያ የምትባለው አገር ላይ ነው ዚስ ስሪ ሪጅንስ ወር ዲክሌርድ አዝ ጀርመን ፕሮቴክቶሬት ከዛ እንግዲህ እንደምናውቀው ቢስማርክ በጣም ጎበዝ የሆነ ዲፕሎማት ነው ስለዚህ ዲፕሎማቲክ ስትራቴጂ ሌድ ቱ ዘ በርሊን ኮንፈረንስ ቢስማርክ ነው የበርሊን ኮንፈረንስን ዋንኛነት እንዲዘጋጅ ያደረገው ኦቶ ቮን ቢስማርክ called other European powers for the Berlin Conference of 1884-1885. መጀመሪያ እንዴት ነው በርሊን ኮንፈረንስ ታዲያ የተካሄደው የሚለውን እንመልከት። አንደኛ በርሊን ጀርመን ውስጥ ነው የተከሰተው። ኢኒሼት የተደረገው by Otto von Bismarck ነው። አቴንድ ያደረጉት 13 አውሮፓውያን ሀገሮች ናቸው። በወቅቱ የነበሩ አያል የሚባሉ ሀገሮች አውሮፓውያኖች 13 ሀገሮች ናቸው። ምንም ከአፍሪካ አንድም የተገኘ ሀገር የለም። አላማው መጀመሪያ ግጭትን ለማስወገድ ነበር። በተለይ ኮንጎ ላይ በሶስት አውሮፓ ሀገሮች ጭቅጭቅ ነበረባቸው እንግሊዝ ፈረንሳይና ፖርቹጋል በኮንጎ ላይ ኮንጎ የኔ ይገባኛል በሚል አለመግባባት ነበር ሌላው ደግሞ እንግሊዝና ፈረንሳይ ኒጀር ሪቨር ላይ ኒጀር የሚባለው ወንዝ ላይ እንደዚሁ አለመግባባት ተፈጥሮ ነበር ስለዚህ ኦሪጅናሊ እነዚህን ችግሮች ለመዳኘት በሚል ሰበብ ነበር የተጠራው የበርሊን ኮንፈረንስ በኋላ ግን አይለኛ ውሳኔ ተወስኗል ከዛ አይለኛ ውሳኔዎቹ ወደ በኋላ እናገርባቸዋለን ግን እዛ በርሊን ኮንፈረንስ ላይ ከተወሰኑ ዋና ዋና ነገሮች አንዳንድ ነገሮች አንዱ ምንድነው ኪንግ ሊዮፖልድ የቤልጅየም ኪንግ ነው ኮንጎ ፍሪ ስቴት የሚባለውን የፐርሰናል ኮሎኒው የግል ኮሎኒው መሆኑን ዕውቅና ሰጡት በቃ በግሉ ያያዘው የግሉ ነው በቃ የሚል አንዱ ዕውቅና የተሰጠው በርሊን ኮንፈረንስ ላይ ነው ፈረንሳይ ደግሞ ፍሬንች ኮንጎን እንደያዘች ዕውቅና ተሰጣት ቀደም ያልናቸው ጀርመን ፕሮቴክቶሬትስ እነሱ ሙቅና ተሰጣቸው ሌላው ፍሪ ትሬድ ኮንጎ ቤዚን ላይ ኮንጎ የሚባለው ኮንጎ ወንዝ ቤዚን ላይ ነፃ የንግድ ቀጠና እንዲሆን ተስማሙ ሁሉም እዛ ላይ ፍሪሊ እንዲንቀሳቀሱ ሌላው ናቪጌሽን ራይት ኦን ኒጀር ሪቨር ላይ ደግሞ ናቪጌሽን ራይት በናቪጌት ማድረግ ወይም ደግሞ በዛ መቅዘፍ መብት ላይ ተስማሙ ሁሉም ቀደም እንዳልነው እንግሊዝና ፈረንሳይ አንዱ ሊጣሉ ነበር ያለ አለምጋዋ ተፈጥሮ የነበረው እዚህ ኒጀር ወንዝ ላይ ነበር እነዚህ ከበርሊን ኮንፈረንስ ላይ ከተወሰኑ ውሳኔዎች አንዳንዶቹ ናቸው የበርሊን ኮንፈረንስ ዋናው ግን ቁልፉ ነጥብ አርቲክል 36 የሚባለው አርቲክል 36 የበርሊን ኮንፈረንስ ቁልፍ አርቲክል ቁልፍ የስምምነት ነጥብ ምን ይባላል ኢፌክቲቭ ኦኩፔሽን ይባላል ኢፌክቲቭ ኦኩፔሽንን የተስማሙበት ጉዳይ ነው ምንድነው ሁለት ነጥቦች አሉት ማንኛውም አውሮፓዊ አገር አፍሪካ ቀኝ ግዛት ውስጥ የሚሳተፍ ማንኛውም አውሮፓዊ አገር አንድ ቦታ ለመያዝ ሲፈልግ መጀመሪያ ኖቲፋይ ማድረግ አለበት የሚለው ለሌሎቹ ማሳወቅ አለበት ኖቲፊኬሽን ወዝ ዘ ፈርስት ኢምፖርታንት ቲንግ ይህን የተባለን ቦታ ከዛሬ ጀምሮ ይዣለሁ ብሎ ለሌሎቹ ማሳወቅ አለበት ከዚህ ፊት እንዳልኩት ምንድነው የበርሊን ኮንፈረንስ አንዱ አላማ ምንድነው በዚህ በኮምፒቲሽን ወቅት አፍሪካን በመቀራመት ሂደት ውስጥ አውሮፓውያኖች እርስ በርሳቸው እንዳይጋጩ ለማድረግ ነው ስለዚህ ኖቲፋይ ማድረግ አንዱ ይሄንን እኔ ይዣለሁ ብሎ ለሌሎቹ ማሳወቅ ይጠበቅበታል በሚለው ጉዳይ ላይ ተስማምተዋል ኖቲፊኬሽን ባይ ኢትሰልፍ ደግሞ ብቻውን በቂ አይደለም ካሳወቀ በኋላ ወዲያውኑ ያንን ቦታ መያዝ አለበት ክሌም አርጎታል ይሄኔ ነው ብሏል ቀጥሎ ግን የኔ ነው ብቻ ማለት በቂ አይደለም ቦታው መያዝ አለበት
ሚል በነዚህ ሁለቱ ላይ ተስማምቷል። ከዚህ በኋላ ነው እንግዲህ ሁሉም አንድ ቦታ ከመያዘው ፍት ይሄንን ይጆአለው ይላል። ቀጥሎ ባፋጣኛ ቦታ ይዛል። ሌላው ወደዛ ይመጣ ሞዳል ተያዘው ቦታ ነው የሚሮጠው። ይሄ በመሆኑ የቀረው አፍሪካ ቦታ የቀረው አፍሪካ ግዛት ባጭር ጊዜ ውስጥ ሊቀራመቱት ይችላል። ስለዚህ አርቲክል 36 was the most important article of the Berlin conference. ሁለት ነጥቦች ያዘ፣ notification እና effective occupation. Consolidation of European controls. Rules formalized colonization. ስለዚህ the Berlin conference ዋናው ቁልፍ ነጥብ ምንድነው? It formalized. ህጋዊ ሽፋን ነው የሰጠው ለአፍሪካን የመቀራመቱን ጉዳይ ህጋዊ ሽፋን ሰጠው። ህጋዊ ሆነ ከዚህ በኋላ formalized colonization encouraging systematic african partition በዚህ እንዲህ በመሆኑ አፍሪካን ስልታዊ በሆነ ሁኔታ ተቀራምተው ተቆጣጠሯት ባጭር ጊዜ ውስጥ። እንግዲህ ይሄ 1880s ላይ አፍሪካ ምን ይመስል እንደነበረ የሚያሳይ ነው። እንደምትመለከቱት ብዙ ነጻ ሀገሮች አሉ፣ ብዙ አልነበረ። 1930s ላይ ግን almost ጠቅላላ ይዞታል ማለት ይችላልላችሁ። ከኢትዮጵያና ላይቤሪያ እንግዲህ ብቻ የምታዩት ኢትዮጵያና ላይቤሪያ ብቻ ናቸው በአፍሪካ በአውሮፓውያኖች ቅኝ ግዛት ውስጥ ያተያዙት። ፕራክቲካሊ ኢትዮጵያ ነች ብቻ አሁን በትግሏ ነጻ ሆነች ሀገር። ላይቤሪያ የራሷ ታሪክ አለው የአሜሪካ ፕሮቴክሽን መሳሰሉ ስላላት ነው። ዞሮ ዞሮ ይሄን ይመስላል ምን ያህል ባጭር ጊዜ ውስጥ አፍሪካ እንደተቆጣጠሩት የሚያሳይ ካርታ ነው። የመጀመሪያውን ክፍል እንግዲህ በዚህ እናጠናቀቃለን። ቴንክ ዩ።